አምና በዚህን ወቅት አዲስ ዓመት ብለን የተቀበልነው 2015 ዓመተ ምህረት አሮጌው ልንለው ተቃርበናል። አዲሱ ዓመት ከፊታችን ቆሟል። አሮጌው ለመባል በተቃረበው ዓመት የበዙ የመከራ ወሬዎች ተዘግበዋል። ሰምተናልም የጦርነት የግጭት የድርቅ የጎርፍ ሌላ ሌላውም ተዘግቧል። በጎናቸው የተባሉ ወሬዎችንም ሰምተናል። ዓመቱም ሙሉ ግን ስንሰማው የቆየነው ወደ አዲሱ ዓመትም ይዘን እየተሸጋገርነው ያለነው የሁሉም ሊባል የሚችል አንድ ጉዳይ አለ። የኑሮ ውድነት፣ የጤፉ፣ የስንዴው፣ የዘይቱ፣ የሳሙናው ምን ያልናረ ነገር አለ። በዚህ የኑሮ ጫና የተነሳ በተለይ በጤናቸው መጓደል ምክንያት ሰርተው የዕለት ጉርሳቸውን ማግኘት ለማይችሉት ተስፋ አስቆራጭ ነው። የኑሮ መወደድ ተስፋ ካስቆረጣቸው ሰዎች መካከል አቶ አሰፋ ማሙዬ አንደኛው ናቸው። ምንም ስራ የለኝም፣ ባለቤትም በሽተኛ ናት። ስራ የለኝም፣ እንደውም ሽንት ቤት አጠገብ ነው፣ ሽንት ቤት እንዳለ ነው ቤት ውስጥ የሚገባ። እሷ በሽተኛ ናት፣ ከቤት አትወጣ። ምንም ስራ የለኝም። መቼም ለመኖር ለማደር መብላት ያስፈልጋል። ምን ሰው በጣም አይጨክንብኝ ብዬ በቃ ዳቦም ቢሆን ጡረታ የለኝም፣ ምንም የለኝ። ሰው ጡረታ እንኳን ቢኖር በጡረት አይጠቀማል። እንደው ቤት እንጀራ አይጋገርም። እንደዚህ ምንም የለም። ያማታል፣ የአእምሮ በሽታ። እንደውም እኔ አንዳንድ ጊዜ አታስገባኝም፣ ሰው ለምኜንም ማድረግ። በፊት ጠበቃ ነበረ የምሰራው። ከዛ አመመኝ፣ ሳምባ ይዞ አመመኝ። አቅሜ አልቻለም፣ አቆምኩ በቃ። ከዛ ዝም ብዬ በቃ መቀመጥ ነው እንጂ ስራ እንዳልሰራ ያመኛል። አስሜ አለችብኝ፣ ድርድ አለብኝ። ሌላ ምንም የለኝም፣ እርዳታ የለኝም፣ ምንም የለኝ። መቼም እዚው አለቀኑ አይሞትም እንጂ ቢሞት ደስ ይለኛል። ከዚህ ኑሮ ይህ የሸቀጦች ዋጋ መናር ሕይወታቸውን ካከበደባቸው የከተማዋ ነዋሪዎች መካከል አረጋዊቷ ወይዘሮ አብረትያል ይገኙበታል። አረጋዊቷ መንግስት የክፍያ ማሻሻያ ያደረገባቸው የመብራት፣ የውሃ፣ የጣራና ግድግዳ ግብር የመሳሰሉት ኑሮን የባሰኑ እንዳከበዱባቸው ይናገራሉ። ኑሮ አሮብናል። በአሁኑ ሰዓት ኑሮ ከአቅም በላይ ሆነዋል። ምንም ልንገፋ አልቻልንም። ከከሰል የለ፣ ከእንጨት የለ፣ ከእህል የለ፣ ከሳሙና የለ። እንደ ጧፍ ነደናል። ምንም የኑሮ ጉዳይ የሚወራበት መንገድ የለውም። ከመብራት ከውሃ ጨምሮ ከቤት ክራይ ዛይቀር እችን ቤት አሁን እኛንን በጉልበታችን ጣራና ግድግዳ ነው የቆየኝ። ስንት ጥሬ ስንት ግሬ መቼም ስንት መከራይን አይቼ ሰርቼ አሁን ደግሞ ባላችሁበት ጭማሪ ተብለን ተጠርተን ይኸው አሁን ለጭማሪ እየተጠራን ነው። ከየት አምጥቼንም 80 ብር ምከፍለ አሁን ለዚህ ለቤት ክራይ በጡረታ በአንድ ሰው ጡረታ ነው የምታዳደረው። እኔ ድሮ አቅም ባለኝ ሰዓት ልብስ አጥባለሁ። እንዲሁ ሰው ቤት አንዳንድ ነገር ሰፌትም እንሸጥ ነበረ፣ ስኳር ማውጥተን እንሸጥ ነበረ፣ ባስታ እንሸጥ ነበረ። አሁን በምንንቀሳቀስ ምን ከታክስ አቅም እንኳን እያየኸው ነው። ኑሮ ትከሻቸውን ያጎበጠባቸው አዲስ አበቤዎች መንግስት አልቀመስ እያለ የሄደውን የሸቀጦች ዋጋ መናር አንድ ነገር እንዲለው ይጠይቃሉ። በየሰፈሩ የኬሻ ዳስ ጥለው ቡና የሚሸጡትን እንጀራ አለ የሚሉትን ዳሱን እንዳያፈርስባቸውም ይጠይቃሉ። በርቶ ለማደር ኑሮ ቢቀንስ እኛም ተሯሩጠን 200 ብር መጣች 300 ብር መጣች። ጤፉ የዛን ያህል ነው። የዛ በታች ቢሆን 10 ኪሎ 5 ኪሎ ቢሆን ገዝተን ያችን እስካለቀ ድረስ ተመስገን እያን አብቃቅተን እንበላታለን። ገባ? ስለዚህ አሁን ኑሮ የዛን ያህል ነው። ነጭ ጤፍ 130 125 115 119 አስበው ያ የተገዛ ልጆችም ያው ትምህርት ጨርሰው ቁጭ ብለዋል። በደንብ አድርገንም ጠይቀው ለመንግስታችን እንደው ማስተላልፈልኝ ነው እና እንዴት ነው ኑሮ የምንገፋው? አሁን ደግሞ ይኸው በዚች እንኳን እንትን አድርገን እንዳንተዳደር አፍርሱ ብለው ቡና እንኳን ስናፈላ ይኸው ጊዜው በጣም የተወደደና በጣም የችግር ሰዓት የችግር ሰዓት ነው። ህዝቡም በጦርነት እየተቆላ ነው። እኛም በችግር በከተማ ውስጥ ችግር እየተቆላንና እንዴት ይዳርጋል? አሮጌውን እያለፍን ወደ አዲሱ ዓመት እየተሸጋገርን ነው። በዓል ነው አዲስ ዓመት እንቁጣጣሽ። በዓል ለነዚህ ኑሮ ክንዳቸውን ላበረታባቸው ሰዎች ምን ስሜት ይሰጣቸዋል? እንዲህ ምንም የምመኘው ነገር የለም። ምንም በቃ ከአንድ ፈጣሪን ይዤ መጓዝ ነው እንጂ በቃ ብኖርም ባኖርም በቃ ምንም። አሁን ኑሮም ሁሉ ነገር የተወደደ ስለመጣ ምንም አመጣ አይመስለኝ አመጣ አይመስለኝ። ለምን ድሮ ማረገው ነገሮች አፍቶብኝ ኑሮ እየተበላሸ
أني ما ودل بق ندورن قرب برجعشو فرشنشين نبي يقول نعم فقدو عندي عون من النجزاء تروت عيزن بمن دنو عون عفاتين سامت وعرس بمن دنو مكيا يروزمونو من دم نادر غراغو تنال قدي من النار جيال ننن زاري يبقى جونت كان تبلو بملا قري توت عصب ولوال بتلاقيوا كبابيو تشم نورو لكبدات شو اجلات ترات شو يبقى المواعي تبلو زيت النادوكيت سيستا ايتنال شجرم كده مسيلة سمات شو اتشون سوت شاقينيات شو بزيو يبقى جونت كان تبلو بتسناد برنامج لينو يوتيوب يعني دبانك هت كوبان جيهونو كوميرشال نومينيس بوانا مسرابي تو كبابيل ميجينيو عند ما توسوت لبقى المواعي زيت النادوكيت ستوات شوال يتسطاتشون دقافي ميا مسجنوت النزي سوج ليلو تشم كالات شولي لليلة تشون دياك كافلو يتايقالو نسونا مسجنات شوالو على السونو من مالالنم داني عالم كرستوس انداسولن داني عالم كرستوس ياسولن زقافي رستلن مجم اهون لدقيق ابني هل تدستوتكوين ايهو زيت متاتوالا بمن نقزوالن يالنس الناقلالا فتعار عملاك دمو يولي يفطر اسرانو هي على سوقاچو من على القاچو ولاچو غو شي ماما ملكام ماليون اللوت امين لهولاچين امين لهولاچين باقني ممرق ممرقالو كذاوچي من ماناچو سچي الله يستو كمي بلا كفلو مسئتو راسو بتام بتام طرو نو بتام ني سبلا ديلا صومو كميو لمصومو كم يادر بلو كالون لا كفلو ميسطسو ادبي طينا يستو الله يستو لما سبو يما سبو قلال عدده